ሰላም ጤና ይስጥልን ውድ አድማጮቻችን እና ተመልካቾቻችን ጥር 25 ቀን 2018 ዓ.ም ከኦሮሚያ ሚዲያ ኔትወርክ ቀጥታ ስርጭት ለታዊ ዜና እየቀርብ ያለው ደጀኔ ጎተማ ነኝ። በአማራ ክልል ወልዲያ ከተማ የጥምቀት በዓል እየተከበረ ባለበት ወቅት የወያኔ ወታደሮች በህዝቡ ላይ ተኩሰው በርካታ ሰዎችን መግደላቸው ይታወሳል። ከተገደሉ ነዋሪዎች መካከል የ9 ዓመት ታዳጊ ይገኝበታል። የወልዲያን ጭፍጨፋ ተከትሎ ከፍንፍኔ መቀሌና ከፍንፍኔ ሽሬ ይደረግ የነበረው የትራንስፖርት አገልግሎት አቅጣጫ ለውጦ በአፋር ክልል በኩል ማድረጉም ታውቋል። በመሆኑም የታሪፍ ጭማሪ ተደርጓል። የወያኔን ስርዓት በመቃወም እየተካሄደ ያለው ህዝባዊ እንቅስቃሴ በሰሜን ወሎ ቆቦ ከተማም ላለፉት 3-4 ቀናት ሲካሄድ ቆይቷል። ህዝባዊ ትግሉና አመጹ እየተጠናከረ ሄዷል። ትላንት ከምሽቱ 11 ሰዓት ጀምሮ ከፍተኛ ቃጠሎ እንደነበር አንድ የቆቦ ከተማ ነዋሪ ገልጿል። በቃጠሎ ንብረት ወድሟል። እንደ ቆቦ ከተማ ነዋሪ ገለጻ በህዝባዊ ንቅናቄው 2 ሰዎች ተሰውቷል፣ 2 ቆስሏል። ከወያኔ የመከላከያ ሰራዊት 1 ተገሏል፣ 1 ቆስሏል። የወያኔ መንግስት ቆቦ ከተማን ለማጥቃት ሄሊኮፕተር አልተጠቀመም ስሉም የቆቦ ከተማ ነዋሪ ገልጿል። የአንድ የቆቦ ነዋሪ ድምጽ ደርሶናል እነሆ። እሺ፣ እንግዲህ በቆቦ ከተማ እየተደረገ ያለው ነገር ያው ከዚህ በፊትም ሲደረግ እንደነበረው በወልዲያ ከተማም ተደርጓል። ወልዲያ እንትናም ላይ ጎንደርም ላይ ተደርጎ ነበር ከዚህ በፊት እና ቆቦ የተደረገው ኖርማሊ ተጀመረ። አንድ 3-4 ቀን ሆኖታል ትንንሽ ነገር መጀመር ከተጀመረ ማለት ነው። አሁን በዋናነት ግን ከትላንትና ማታ ከምሽቱ 11 ሰዓት ጀምሮ ብዙ ቤቶች ተቃጥለዋል። እንዳለ የመንግስት መዝጊያ ቤቶች ወድመዋል። መዘጋጃ ቤት፣ ፍርድ ቤት፣ እነዚህ ፖሊስ ጣቢያዎች ምናምን እንዳለ እንደወደሙ ነው በእሳት እየተቃጠሉ። አንድ ደግሞ ያው ትልቅ ነጋዴ ነበር በከተማው እሱም ትግሬ ነው ተብሎ የሚታሰብ ነው። የእሱ ህንፃው እንዳለ ተቃጥሏል። ውስጥ ላይ ያሉ ሸቀጣሸቀጦች፣ ህንፃ መሳሪያዎች፣ እንደገና ደግሞ እነዚህ መጠጥ አስካሪ መጠጦችም አሉ። 3 ሱቅ ነው የነበረው፣ አስካሪ መጠጥ፣ ህንፃ መሳሪያና ሸቀጣሸቀጥ። እነሱ ሁሉም አስፋልት ላይ እየወጡ ነው የተቃጠሉት። ሌላው ቡቲኮች ደግሞ ከጫፍ እስከ ጫፍ ድረስ በብዛት የትግሬዎች ነበሩ እና ቤቱ እየተከፈተ እቃዎቹ እየወጡ ልብሶቹም ጫማዎቹም አጠቃላይ ውስጥ ላይ ያሉት ነገሮች አስፋልት ላይ እየወጡ ብርንም ጨምሮ ማለት ነው ውጭ ላይ በሳት ነው ሲቃጠል የዋለው። ሌላው አንዳንድ ሰዎች ቤታቸው እንዳይመታባቸው ቤቱ የአማራ ሆኖ ውስጥ ላይ ተከራይተው የሚኖሩት የሚሰሩት ትግሬዎች ሲሆኑ ቁልፍ የሚሰጡበትም አጋጣሚ ነበረ። ቤቱ ከሚመታብን ቁልፍ እንስጣችሁ፣ ሪዘርቭ ቁልፍ አለን እኛ ጋር፣ ከፍታችሁ እቃውን አውጡ፣ ቤታችን እናትብን የሚሉ ነበሩ። አንዳንዶቹ ደግሞ በአካል ያልተገኙ ቤታቸው እየተመታ ቤቱ የአማራም ቢሆን ማለት ነው ቤቱ ተመትቶ ተገነጣጥሎ ቁልፍ ባይኖራቸው ውስጥ ላይ ገብተው እቃውን ያቃጠሉበት ሁኔታ ነው ያለው። እንግዲህ እስካሁን ድረስ ባለው መረጃ 2 ሰዎች እንደሞቱ ነው፣ 2 ቁስለኞች ደግሞ እንዳሉ ነው። ትክክለኛ መረጃ እንደዛ ነው እስካሁን ድረስ ያለው ከህዝቡ ማለት ነው። ወደ ፌዴራሎቹ በኩል ደግሞ 1 መከላከያ እንደሞተ እስካሁን ድረስ መረጃ አለ፣ 1 ደግሞ በድንጋይ እየተመታ አለ። ከሱ ውጭ ያለው ውሸት ነው። ሄሊኮፕተር ከተማው ላይ መጣ የሚለው ነገር ከእውነት የራቀ ነው። እስካሁን ድረስ ምንም የመጣ ነገር የለም። እስካሁን እኛ ያየነው ምንድን ነው ከትግራይ ክልል ወደ 10 የሚሆኑ መኪናዎች መከላከያ ይዞ የገባለ። እሱም ከተማው ላይ መኪናው እንዳለ አልገባም። ገና ከመግቢያው ላይ ቆቦ ከከተማው መግቢያ ላይ ህዝብ እንትኖቹ ወታደሮቹ ተራግፈው በእግር ነው የገቡት። ከዛ ውጭ ግን ምንም አይነት ነገር የለም።
ዶቼ ቬለ የጀርመን ሬዲዮ በበኩሉ በቆቦ ከተማ 7 ሰዎች መገደላቸውን ዘግቧል። የአሜሪካን ድምጽ ሬዲዮ ደግሞ ቆቦ ከተማ 7 ሰዎችና አንድ የመከላከያ ሰራዊት አባል መሞታቸውን ገልጿል። የአማራ ክልል ፕሬዝዳንት ለአማራ ቴሌቪዥን ባደረጉት ንግግር በህዝቡ ዘንድ ሲጠራቀም የቆየ ቅሬታ አለ፣ እየተከመሩ የቆዩ ችግሮች አሁን ለደረሰው ጉዳት አድርሶናል ብለዋል። በሌላ በኩል በጉራጌ ዞን የወልቅጤ ከተማና የአካባቢው ነዋሪዎች ህዝባዊውን የነጻነት ትግል በማጣጣፍ ከወያኔ የጸጥታ ኃይሎች ጋር ተፋጠው ነበር። ነዋሪዎቹ አደባባይ በመውጣት በወያኔ መንግስት ላይ ያላቸውን ተቃውሞ በዚህ መልኩ ገልጸዋል። በወልቅጤ ከተማ ይሰራል የተባለው ሆስፒታል ወደ ሌላ ቦታ ተዛውሯል የሚል መረጃ እንደደረሳቸው የወልቅጤ ከተማ ነዋሪዎች ይናገራሉ። ወልቅጤ በፍንፍኔና በጅማ መካከል የምትገኝ የንግድ ከተማ መሆኗም ይታወቃል። በሌላ ዜና በቅርቡ ከወያኔ እስር ቤት የተለቀቁት ዶክተር መረራ ጉድና ዛሬ ፍንፍኔ በሚገኘው የጀርመን ኤምባሲ ተገኝተው ከጀርመን አምባሳደር ጋር ውይይት አድርገዋል። ምንጮች ውይይቱን ገንቢ ውይይት ብለውታል። የጀርመን አምባሳደር በበኩላቸው ዶክተር መረራ ጉድና ከእስር በመለቀቃቸው የተሰማቸውን ደስታ ገልጸዋል። ዶክተር መረራ ላሳዩት ሰላማዊ ቁርጠኝነትም ምስጋና አቅርበዋል። ዶክተር መረራ ጉድና በበኩላቸው የኢትዮጵያ የፖለቲካ ቀውስ መፍትሄ እንዲያገኝ ጀርመን የምታደርገውን ጥረት አጠናክራ እንድትቀጥል መክረዋል። ዶክተር መረራ ጉድና ከአሜሪካን አምባሳደር ጋር ውይይት ማድረጋቸውን የኦሮሞ ፌዴራሊስት ኮንግረስ የአመራር አባላትም ገልጿል። እንግዲህ ለዛሬ ያዘጋጀነው አጠር ያለ ዕለታዊ ዜና በዚሁ ተጠናቋል። መልካም ቆይታ።